ብስሚ ላ አልሐምዱሊላህ ሰላቱ ወሰላሙ ላ ረሱሊላህ ላ አል አስሓቢ አጅማን አማ ባድ ኩን ሶሓቢየን ሶሃባሁን የሚለው ፕሮግራማችን ነዋ ሁንም ይቀጥለው በባለፈው ፕሮግራማችን ሶሃቦች ታላህ ዘንድ ያላቸውን ደረጃ ዋጋ በቁርአን እንደት እንደተገለጸ ገልጸን ነበር የእነሳቸውን የነሳቸውን ያህል የተሰጠለት ምስክርነት በቀጥታ ከነሳቸው በኋላ የመጣው ትውልድ በዛ ደረጃ እንደማይሆን እንደው በቡድን ደረጃ የሚሆን እንደግለሰብ እነከሌ በእርግጠኝነት የጀነት ናቸው እነከሌ በእርግጠኝነት ከሳት ነፃ ናቸው እስከ ማለት የሚያስችል ምስክርነት መስጠት እንደማይቻል ሊሆኑ ይችላሉ ቢባልም ማለት ነው ይሄ ሰሃቦችን ለየት የሚያደርጋቸው በእርግጠኝነት የጀነት መሆናቸው ተሳት ነጻ መውጣታቸው የተመሰከረለት አጋጣሚ በባለፈው የጠቀስ ነው አንቀጻለ እናም ስናቆም ሰሃቦችን እንደዚህ ላቅ ያሉ እንዲሆኑ ያደረጋቸው ምንድን ነው ሰበቡ ምክንያቱ ምንድን ነው ሲባል የተወሰኑ ምክንያቶችን እንጠቅሳለን። አንደኛው እክትያሩ ላህ ለሁም የመጀመሪያው እንደዚህ ላቅ ያሉና ባለ ትልቅ ደረጃ እንዲሆኑ ያደረጋቸው የመጀመሪያው የአላህ ምርጫ ነው ሚን አዘወጀል አዘ ወጀል በእያንዳንዳቸው አላህ መርጧቸዋል ሁሊቁ ተፈጠሩ የነቢዩ ሰለ ላሁ ወሰለም ባልደረባ እንዲሆኑ ፈጠራቸው አላህ አቡበክር የሳቸው ጓድ እንዲሆን አላህ ስብሓን ወተላ መርጦታል እሱ የሚፈጽመው ማንም የማይሰራው ሚና ስለነበረው እንደዚሁም ዑመርን አላህ ስብሓን ወተላ በነቢያችን ዘመን እንዲገኝ አላህ መርጦታል ዑስማንንም ዓልይንም ጦልሓት ዙበይር ቢላል ካሊድን እነ ሰይዳ ከዲጃን እነ ሰይዳ ዓኢሻን ሌሎችም ሰሃቦች በሳቸው ዘመን በእያንዳንዳቸው በነቢዩ ስለ ላ ለ ዘመን እንዲኖሩ ተገንተው ሚናቸውን እንዲወጡ ለእያንዳንዳቸው አላ ምርጫ መርጧቸዋል ማለት ነው አላህ ተመላይኮችም ሚልካቸው መለእክተኛ እንደሚመርጠው አላህ የነብዩን ለላ ወሰለም እና እንዲሁም የነብያቶችን ጓደኞች ለነብዮች ጓድ እንዲሆኑ ይመርጣቸዋል ይህ ያለህ ምርጫ ነው ማለት ነው እንግዲህ አላ ሱብን ተላ የኢሳን ጓዶች እንዴት እንደመረጣቸው ለሳ ጓደኝነት ወይዛ ውኃይቱ ላልሐዋዲይን አናአሚኑቢ ወቢረሱሊ ቃሉ አመና ለሐዋርያቶች እኮ መልእክት አስተላለፉ ጊዜ ያለው አውሳላቸው በእኔና ከዛም በመልእክተኛ የመኑ ባልኳቸው በእኔና በመልእክተኛ በዒሳ መኑ አልኳቸው አምነን አላሉ ሲል አላህ የዒሳ ጓደኞችን ሐዋርያቶችን ይጠቅሳል በወሒ በቀጥታ ባይሆንም በተዘዋሪ መንገድ አላህ እናግሯቸዋል ማለት ነው ስለዚህ የኢሳንም እንደዙሁ የሙሳንም ማለት ነው እንደዙሁ ወለቀድ እክተርናሁም አላ ዒልሚን አለ ልዓለሚን እያወቅን ተዓላማት መርጠናቸዋል ሲል የኢሳ ባልደረቦችንም እንደዙሁ ይጠቅሳል አማና አስሓቢ ረሱል ለ ላ ለ እንግዲህ የነቢያችንን ጓዶች ያየን እንደሆነ ኢማሙ አሕመድ ዑባዲ ብን ሚት የሚባለው ሶሓባ እንደተጠቀሰው አላ ውዲ ሊለትና ነቢዩን ለ ላሁ ወሰለም አንድ ሌሊት አጣ ይላል አንድ ሌሊት አጣ እና እንዴት ነው ያጧቸው የትኛውም መንገድ ላይ ሲሄዱ የሆነ ቦታ ላይ መዕረፍ ተፈለጉ ነቢያቸውን ሙሐመድን ለ ላሁ አለ ወሰለም መሀል ቦታ ላይ አድርገው ዙሪያውን ነው እነሱ የሚያርፉት ማለት ነው እና አንድ ቀን ሲነሱ አጧቸው ማለት ነው ሲያጧቸው ሌሊት ግማሽ ለሊት ሲነሱ የሉም ነብያችን ሰለ ላሁ ወሰለም ከዛ ተደናገጡ ሲደናገጡ ምንድና ያሰቡት እኛ እንደ አላህ ለሳቸው ጓደኝነት ባይመርጠን ነው ሌላ ጓደኛ መርጦላቸው እንዳይሆን እንጂ ብለው ሰግተው ፍለጋገቡ ስብንላ የእኛን ጓደኝነት ለሳቸው እንደ ብቃት ሳይኖረን ቀርቶ ሌላ የተሻለ ጓደኛ መርጦላቸው ይሆን ብለው ነው የሰጉት አ ከዛ እንደዛ እያሉ እየፈለጉ እያለ የአለ መለክተኛ ላሁ ሰለም ጋር ተገጣጠሙና አላሁ አክበር አሉ ያዩቸው ጊዜ ደስ አላቸው ማገኘታቸው ተደሰቱ አላሁ አክበር አሉ የአላ መለክተኛ እኛ ኮ ሰግተን ነበር አላህ ለአንቱ ተኛ ሌላ ጓዴች መርጦልህ እንደሁ ብለን ሰግተን ነበር ስጠፉን አሏቸው መለክተ ላ ለናሉ በለአንቱም አስሓቤ ፊዱንያ ልራ አረእናንተ በአዱኒያም በአራም ጓዶች ናችሁ እኮ አለፉ ላ በአራም በአዱኒያም ጓዶቸ ናችሁ ብለው አረጋገጡላቸው ማለት ነው እንግዲህ ሶሃቦቹ በጣም በብዙ አይነት ስጋት የሚያሰግ አለ ግን በበለጠ የሰጉት እኛ ብቃታ ሳይኖረን ቀርቶ ያለ ነው ሰዎች ሌላ የተሻለ ጓደኛ ተመርጦላቸው ይሆን ከመሃላችን የወሰዳቸው ብሎው እስከሚፈሩ ድረስ እና ይሄ እንግዲህ ምንድ ነው ሶሃቦች የተመረጡ ናቸው ለነቢይ ሰለ ላሁ ወሰለም ጉድኝነት ጓደኝነት ተመርጠዋል ማለት ነው ለምንድን ነው በእነሱ ጫንቃ ላይ ይህን እንዲን መሸከም ሀላፊነት ስላለ ለምድር በምድር ላይ ላለ ህዝብ መለክት እንዲያስተላልፉ ከረሱላችን ለ ላሁ ወሰለም በኋላ ሌላ ነቢይ ስለማይመጣ ስለዚህ የረሱልን ለ ላሁ አጠቃላይ መለክት ተቀብለው በሀላፊነት እስከ ቂያምለት ድረስ ላለው ትውልድ መለክቱ እየተላለፈ እንዲሄድ የማስተላለፉን ሀላፊነት ለነሱ ሊሰጣቸው ስለነበር መርጧቸዋል እስቲ ልብ እንበል ሶሃቦቹ የዋሹ ያሉ ቢባል ይከድ ያሉ ቢባል ሰነፍ ናቸው ቢባል ትክትና አለባቸው ዱኒያን ይወዳሉ ወደ ዱኒያ የሰመጡ ናቸው ለዱኒያ ያደሩ ናቸው ቢባል ኑሮ እስቲ እንዴት ነበር ዘቂ ድረስ ያለው ትውልድ ያለው ህዝብ ምን አይነት መልእክት ከማን ሊቀበል ይችል ነበር ዲኑ በተዛባ ሁኔታ በተለወጠ ሁኔታ በተበረዘ ሁኔታ ቢተላለፍ ኑሮ ታማይ ባልሆኑ ሰዎች ይህ ዓለም ተጨለማ እንዴት ልል ሊወጣና ሊገላገል ይችል ነበር ስለዚህ አላህ የግድ መረጠ ማለት ነው ተሰዎች የረሱሉን ስለ ላሁ ወሰለም ቃላቶች የሚያዳምጡ በጸጥ ብለው በስርዓት በጥሞናና በአክብሮት በአድናቆት የሚያዳምጡ ስሃቦችን ጓባል ደረባዎችን አላ መረጠላቸው ከዚያም ይህን የሰሙትን መልእክት በአጠቃላይ ሳይቀንሱ ሳይበርዙ ወደ ሌላው ተውልድ እንዲያስተላልፉ ብቃት ሰጣቸው ያ ባይሆኑሮም አላ ህዝብን እንዴት ትእዛዜን ጣስክ ብሎ እንዴት ሊጠይቅ ይችል ነበር አላህ ወማ ኩና ሙዓዚቢን ሓታ ነባዓሰ ረሱላ ብሏል መለእክተኛን ሳንልክ አንድት ህዝብ ትእዛዜ እንጥሳችኋል አልተገዛችሁኝም እኮ ብሎ አይቀጣም ብሏል መለክተኛ የተላኩትን መለእክት የነብዩ ሙሐመድ ላሁ ለ ወሰለም እስተቅ ምለት ድረስ መለእክታቸው እንዲያገለግል እንዲጠቅም ማስረጃ ሆኖ እንዲቀጥል ከርሳቸው በኋላ እነዚህን ብርቅዬ ጓደኞቻቸውን ባልደረቦቻቸውን ሶሃቦችን መረጠ ታማኝ ቁም ነገረኛ የሆኑት ስለዚህ ጂሉን የህሚሉ አማነተ እንግዲህ አማናን የሚሸከም ትውልድ መገኘቱ ግድ የሆነ ተረሱላችን ለ ላ ለ በኋላ ነቢያችን ለ ላሁ ለ ልክ በመካከላቸው በህይወት እንዲያሉ ነው። ልክ ከሳቸው ተልፈተ ህይወት በኋላ እንኳን እሳቸው በመሀከላቸው በህይወት እንዲያሉ ሆኖ አማናቸውን ጠብቀው የእሳቸውን ቃል በአካል የእሳቸውን ተግባር በአካል እንዲያሉ በአካል እየሰሩ በአካል እየተናገሩ እንዲሆን አድርገው ስለው ለትውልድ መለክቱ እንዲበቃ የሚያደርጉ ብርቅ እየሶሃቦችን አላ ስብን ተላ ሰጠ ማለት ነው ፈጠረ ለዛ ነው ይሄ ትውልድ ልዩ ትውልድ ነው የተባሉት ማለት ነው የሶሃባው ትውልድ ይሄ ትውልድ ደግሞ ሊደጋገም የማይችል አንዴና የመጨረሻ የሆነ ነው የሶሃባ ትውልድ ስለዚህ ሶሃባ አሁን ስንል እነሱኑ የሚወክል ተግባር እንድንሰራ እንጂ እነሱ ይደገማሉ ማለት አይደለም ስለዚህ አላህ የነቢዩን ለ አለይ ለ ወሰለም ጉድኝነት መርጦላቸዋል ለነብዩ ጓደኛ እንዲሆኑ መርጦላቸዋል እነዚህን መርጧቸዋልም መርጦላቸዋልም እነዚህን ሰሃቦች ማለት ነው ይሄ አንደኛው ነው ሌላው የሰሃቦችን የላቁና የረቀቁ ምርጥ ትውልድ እንዲሆኑ ካደረጋቸው ምክንያት ልዩ የሆነ ተሞክሮ በጣም ለየት ያለ ከማንኛውም ለየት ያለ ተሞክሮ በዛ ተሞክሮ ላይ ማለፋቸው አንዱ የላቁና የረቀቁ ጥሩ ሰዎች ልዩ ሰዎች እንዲሆኑ ካደረጋቸው ምክንያት አንዱ ነው ወንድሞቻችን ነቶቻችን ከረፍት በኋላ መልሰ እንገናኛለን እሳትርቁ ጠብቁን ሰላም አለይኩም ረመቱላ ወበረካቱ ተመልሰን መጣን አዳማጮቻችን ጀዛኩምላሁ ራ ወሽክራና ላሁስን ሲቲማኩም ስለምትከታተሉ በጣም እናመሰግናለን ጀዛኩምላሁ ራ ቅድም ለመሰናበት ከተጠቀምኳቸው ቃላት ምንድን ነው የሰሃቦች ድንቅ እንዲሆኑ ያደረጋቸው የላቁ እንዲሆኑ ያደረጋቸው ምክንያት ልዩ የሆነ ተሞክሮ ስለማሳለፋቸው ነበር አንደኛው ምክንያት ስዛኘው አልፏል የመረጣቸው እና የለህ ምርጫ መሆኑ ነው አንዱ ምክንያት ሁለተኛው ይሄ ትውልድ ለየትና ላቅ ባለ ሁኔታ የተለየ ተሞክሮ አሳልፏል ብዙ ልምዶችን አካብቷል ማንም ሙስሊም ያላየው ልምዶችን አካብተዋል ሶሃቦች ለየት ያደረጋቸው ምክንያት ያሳለፉት ተሞክሮ የሰሩት ተሞክሮ የወሰዱት ልምድ ማንም ሙስሊም ሊያው ያልቻለ ነው ለምሳሌ ሩእየቱ ሱሓባ ሊነቢይ ለ ላ ሰላም ወተዓሙሉሁም ማአ ምንድን ነው ተሞክሮ ነቢዩን ለ ላ ሰለም በአካል ማያታቸው ከእነሱ ጋር ማንኛውንም የስራ ግንኙነት ማድረጋቸው ከሌላው ትውሊድ እና ከሌላው ሙስሊም ለየት የሚያደረጋቸው ሰሃቦችን እሱ ነው ነቢዩን ለ ላሁ ለ በአይናቸው አይተዋል አብረው ተሰብስበዋል አብረው ሰርተዋል ተኋላቸው ተከትለው ሰግደዋል ቃላታቸውን መለእክታቸውን አዲያምጠዋል ይሄ በራሱ ትልቅ ጉዳይ ነው ይሄ በራሱ በእርሳቸው ህይወት መገኘት ከእርሳቸው ጋር ብዙ ስራ የሚያገናኛቸው ስራ መኖር የእሳቸውን ቃላቶች በደንብ በጥሞና ማዳመጣቸው ሶላ ሲሰግዱ ተከትለው መስገዳያቸው ይሄ በራሱ የሚገርምና ልዩ የሆነ ከእርሳቸው ጋር አይናቸውን አይነ በአይነ ተያይተው አብረው ተገናይተው በአካል መኖራቸው ከሌለው ትውልድ የዲንቅና ልዩ የሚያረጋቸው ምክንያት ሁለተኛው ምክንያት ነው ማለት ነው ከረሱላችን ሰለላሁ ላሁ ለ በኋላ የመጣው ትውልድ አማኙ ትውልድ ሙስሊሙ ትውልድ እስካሁን ድረስም እስከ ቅያምለት ድረስ ረሱሉን ለ ላሁ ለ በመናሙ እንኳን ቢያያቸው ትልቅ ክስተት እኮ ነው እንኳን በአካል ያዩቸው እነሱ በመናማችን ነቢዩን ለ ላሁ ለ ወሰለም በትክክለኛው ነቢይነታቸው በተገለጸበት ባህርያቸው ቁመናቸው በተገለጸበት ሁኔታ በመናሙ አንድ ሰው ቢያያቸው ትልቅ እኮት ክስተት ነበረ በጣም የሚያስደስት ክስተት ነው እሱ ራሱ ለምን ረሱላችን ለ ላሁ ለ ወሰለም ይህን ክስተት እሳቸውን በመናማችን በህልማችን ማየታችን ምን ያህል ትልቅ ቁም ነገር ትልቅ አጋጣሚ እንዲሆነ ትኩረት ሰጠው እሳቸው እንኳ ነግረውናል ቡኻሪ እንደዘገበት አቡ ነብያችን ነቢያችን ለ ላሁ ለ ወሰለም በመናሞ ሰው በእርግጥም አይቶኛል ሸይጧን በእኔ ስዕል አይቀረጽም ና አሉ ነቢዩ ለ እንዲያውም እንዲው በጣም ለየት ያለ ሌላ አባባል በመናሙ ያየኝ ሰው ሲነቃ በእርግጥም ያየኛል አሉ ሸይጣን በእኔ አይመሰልምና ወይም ፈከአነማ ረአኒ ፊልየ በውኑ ያለምንም እንቅልፍና ህልም በውን በአካል እንዲያየኝ ነው በልሙ ያየኝ ሰው ብለዋል ነቢያችን ለ ማለት እሳቸውን ማያታችን ልክ ሌላ ተመሳሳይ ሰው አየን ማለት አይደለም እሳቸውን ማየታችን ደግሞ ትልቅ አጋጣሚ ነው ይህን ያህል በልም እንኳ በመና ማየት ይህን ያህል ሲሆን በአይን ያያቸው ሰው በአካል የተገናኘ ሰው ያውም በየቀኑ በየሰዓቱ እሳቸው ጋራ መገናኘትን የገጠማቸው ሰዎች በሐቂቃ በልም ሳይሆን የሆነ ትንሽ ሰአት ሳይሆን አንድ ሰዓት ሳ ሁለት ሰዓት ሳይሆን በእድሜ ልካቸው ከእርሳቸው ጋር ጓደኝነትን ያሳለፉ ሰዎችም ምን ያህል ትልቅና ድንቅ አጋጣሚ ላይ እንዲያሉ ለማንም አይሰወርም የላቁና የበለጡ ተሁሉም እንዲሆኑ ከሚያደርጋቸው ምክንያት መሆኑም ለማንም አይሰወር ትልቅ ደረጃ ነው ማለት ነው እስቲ እንመስል አንድ ነገር አንድ ሰው ለአንተ አንድን ሰው ቢገልጽልህ እከሌኩ ይህን ስራ ጥሩ ስራ ስርቷል ቢልህ ወዲውም በመስማት ብቻ ትወድዋለህ ቀልብህ ላይ የዛ ሰው ውዴታ ይዘራብሃል ያ ስራ ከአንተ ጋር በተግባር ሲሰራ ብታየው ሰው ነግሮ ነው ያልነው በተግባር አንተ ቁጭ ብላ ሲሰራ ጥሩ ነገር ብታየው አንተሳ ምን ያህል ያን ሰው በጥሩነቱ ተወድዋለ ራስ ብታየው ስለዚህ እንደማ ተስምዑ አሁን ስትሰማ አንተ ወንድሜ አነነብየ ስለ ላሁ ለ ወሰለም ካነ ዩዕጢ መላ ያክሻል ዲህነትን የማይፈራ ሰው ስጦታ ይሰጣሉ የሚለውን ነገር ስትሰማ ቸር ነበሩ ሰጥቼ አውልት ቸግር አለሁኝ ብሎ የሚያስቡት ነገር የለም በመስጠቴ ዲህእያለሁ ብሎ ስለማያስቡ ያለ የለላቸውን ለቸገረው ሲሰጡ ይሄ ሰው ነገለን ቸግረኛ ለማይል ሰው ነው የሚባሉ ነበሩ ይሄ ትክክለኛ የተወራ ዘገባ ነው ይህን ስትሰማ ለእርሳቸው ውስጥ ላይ ማሀባይ ያድር ብህል ግን ይሄ አንተ ሰምተህ ነው እሳቸው ቸር ነበሩ ድህነትን ሳይፈሩ ይሰጡ ነበር ሲባል ሰምተህ ነው የወደድከው ግን በተግባር ድህነትን ሳይፈሩ የሰጡ ሰው አንተ ብትሆንስ እንደነዛ ሰሃቦች አንተ ብትሆን እንደዚሁም اسمع الى قول عبد الله بن الحارث عبد الله بن الحارث ترمزي اندزغبو ما رايتو እንደው ሳክ ፈሽረክ ፈሽረክ የሚያበዛ ምን ረሱልላህ ሰለላሁ ዐለይሂ ኮስተር ኮስተር ቆጣ ቆጣ ልፍ ልፍ ሳይሆን ለሁሉም ፈካ ብለው ዘና አርገውት ፊታቸውን ፈሽረክ ብለው ዘና አርገው ሰው ይገናኙ ነበር ኮስተር ትር ያለ ነገር የላቸውም ለሁሉም እቹ ናቸው ደስተኛ ሆኖ ነው ማንንም የሚቀበሉት የሚለውን ስትሰማ ምን ያህል ጥሩ ሰው ናቸው ተላለ ግን ላንተ ቢሆንስ እንደዛ ሲሉ የነበሩት ለአንተ ሰሃቦችን እኮ ለእነሱ ነበር እንደዛ ሲያደረጉላቸው የነበሩት ድህነትን የማይፈራ ስጦታ ሲጠጡት የነበሩ ሃቦችን ነው ሁልጊዜም ፈካ ብለው ደስተኛ ሆነው በጥሩ ፊት ፈሽረክ ብለው ሲቀበሉ የነበሯቸው ሲቀበሏቸው የነበሩ ሰሃቦቻቸው እንዴት ነው እንግዲህ የሚወዷቸው እንዴት ነው የነዛ ሰዎች ደረጃ አንተ ስታስበው አንተ እንኳን ስትሰማ በዚህ ጉዳይ እሳቸውን የወደድክበት ምክያት ሲሆን ስለዚህ ቀልብ ላይ ይህን ስትሰማ ነቢዩ ሰለላሁ ላሁ ውዴታው ይጨምርልሃል አዲያ አንተ ለአንተ ሲሆን እሳ የበለጠ ነው ማለት ነው አንተ በአካል እያየሃቸው ሳቅ እያሉልህ አሽረክ ብለውልህ ዘና ብለው የተቀበሉ አንተን ሲሆን እንዴት ታስባለህ እንግዲህ ገና ከወሬው ሰምተህ የወደድክበት ምክንያት ይሄ ነቢዩ ስለ ላሁ የታመመ ሰው ያው ነበር ይፈቅዱ ነበር ሰዎች ሲሞቱ ህዲው ይሸኙ ነበረ ይከታተሉ ነበር ስትባል የታመምከ አንተ ሆኖ ሊያው ቢመጡ ወይም ዘመድህ ህሙት መተው መጥተው ቢሸኙልህ ያን ጀናዛ ቢከታተሉልህ ስርዓተ መቃበሩ ድረሳ ቢከታተሉልህ ከረሱል አለ ሰላቱ ጋር ያለው ግንኙነት እንዴት ነው የሚሆነው አንተ እንዴት ይሆናል በሳቸው የማመንህ ደረጃስ ምን ያህል እየላቀ ይሄዳል ሰሃቦችን ድንቅና ላቅ ያረጋቸው ይሄ ነው በአካል የሁሉ ድርጊት ከነሱ ጋር መሆኑ ነው ቤተሰብ ቢታመምባቸው አያገሏቸውም ቤተሰብ ቢሞትባቸው አያገሏቸውም አብረው ይከተሉላቸዋል አብረው ይሸኙላቸዋል አብረ ይንከባከባሉ ይቆጣጠሩላቸዋል ጉዳዩን እንዲራሳቸው ጉዳይ አድርገው ያውላቸዋል ይህን ይህን ያየና የተረዳ ሶሃባ ምን ያህል ነው ብለ ስታስበው በጣም ለየት ያለ ነገር የሚያረጋቸው ይህም ማያታቸው ነው ይህን አጋጣሚ ማገኘታቸው ነው ይሄ የነቢዩ ስለ ላሁ ወሰለም ፊት ገጽታ ከማያት ውጭ ያለውን ነው የምናየው ሀታ ሙጀረዱን ነዞር ኢለይህ ስለ ላሁ ወሰለም እርሳቸውን እንዲ ማያቱ ብቻ እሳቸውን ፊት ማያቱ ብቻ ልዩ የሆነ ተጽዕኖ አለው ዓብድላህ ብኑ ሰላም ረዲ ላሁ ን እንደዘገበው ነቢዩ ስለ ላሁ ለ ወሰለም ነቢይናቸው ተብሎ መዲና ሲመጡ የአይሁድ ሊቅ ነው ይሄ አብዲላ ብኑ ሰላም ማለት የአይሁዶች ሊቅ ነው ከአይሁዶች ውስጥ ምሁርት አንዱ ነው ማለት ነው ይህን ሰው ሲ ማያት አለብኝ እርግጠኛ ነቢይ መሆኑን ማያት አለብኝ አለ ሀድኩኝና ለማረጋገጥ ፊታቸው ልየው እውነተኛና ውሸተኛ ሰው ከፊቱ ይለያል ብዬ ሄድኩኝ አለ ሳያቸው ይሄ ሰው ነቢይ አለው የውሸት አይደለም ውሸታም ፊት አይደለም ይሄ ፊት ብያመንኩኝ አለ ስብናላህ ነቢዩን ለ ላ ሰለም ፊታቸውን ማያት ብቻ ተቀልሙ ውስጣ ተጽዕኖ እንድትወዳቸው እንድታምናቸው ተጽዕኖ የሚፈጥር መልካም ገጽታ ነበራቸው የማይረሳ ነቢያችን ለ አለ ለ ወሰለም ከተካሻቸው ላይ የነቢይነት ማህተሙ ጉብ ብሎ እዚ ላይ ቁጭ ብሎ ግራ ተካሻቸው ላይ ይታይ ነበር እና ይህንን ያዩ ሰዎች የነብይነት ምልክት ማየተም ከላያቸው ላይ ታጥሞ ተቀምጦ ሲያው እስታቸውን በአህናቸው ያዩ ሰዎች ፊታቸውን ያዩ ይሄን ያዩ ሰዎች ለእርሳቸው ያላቸው ቦታ ያላቸው ፍቅር ምን እንደሚሆን ስታስቡት ሰሃቦችን ላቅ ያረጋቸው ትልቅ ያረጋቸው ይሄ ጉዳይ ነው ማለት ነው ሱብሃንአላህ ይሄ የነብዩ ሰለላሁ አለ ወሰለም አብሮ የመኖር መለያ ክብር ሰሃቦች ስለተጎናጸፉ ልዩና ታላቅ ተውሎድ መሆናቸው ምክንያት ይሄና ይሄ ነው ማለት ነው አላህ Subhanahu Wa በሰላም ምን ገናኝ ያድርገን ኩን ሰሃቢያን አሁን የሚለው ርዕስ ይቀጥላል እንግዲህ በሰላም የምንጨርሰውና በሰላም አዳምጠን የምንሰራበት ሰራበት አላህ Subhanahu ያድርገን ሰሃቦችን ተሚከተሉት ተሚወዱት الله سبحانه وتعالى يدرجنا لله سلا دامت أشوفني بس أما جزاكم الله خيرا بيا الله شوف الله سلام النعف يا الله لهم والسلام عليكم ورحمة الله وبركاته